እግዚአብሔር ፍቅር ነው። ሰላም ሮዚ ሮዛ፣ ሰላም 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 ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እስኪ ገባ ገባ በሉና እንነጋገር። እግዚአብሔር ፍቅር ነው። ዛሬ አንደኛ ነኝ። አዎ እውነት አንደኛ ነሽ። እግዚአብሔር ፍቅር አንደኛ፣ የምር አንደኛ አንደኛ ነሽ። ዛሬ የገጠር ልጅ ነኝ። ሰላም ብርቴ ብርትዬ፣ እንዴት ነሽ? ካለሽበት ሰላምሽ ይብዛልሽ። ደህና ነሽ? እንግዲህ ወደ ዋናው ሰላም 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 ሰላምን ሰላም ብያለሁ። ማሌትን ሰላም ብያለሁ። ሰላማችሁ ይብዛ ሁላችሁም በያላችሁበት። ውድ የአማራ ልጆች ተንሰብስፌ የምወዳችሁ በጣም የማከብራችሁ የአማራ ልጆች ከዳር ዳር ከአጽናፍ እስከ አጽናፍ ሰላምና ጤና ብዝት ይበልላችሁ። አንዳንድ ነገሮችን ምናልባት በጽሁፍ ለመግለጽ ብዙ የሚሆኑ ነገሮች አንዳንድ ነገሮችን እንደዚሁ በቪዲዮ ማስተላለፍ ፈልጌ ነው። አንድ ሳምንት ፌስቡክ ቀጥቶን የጠፋሁት ያሬድ አረጋ ሰላም ብያለሁ። እና እንግዲህ እያንዳንዳችን ህውሀት የሚባል ነቀርሳ አማራ ጠል ኃይል ዛሬ ላይ አንዳንዴ ሲፈልግ ራስን እንደ አሸናፊ አድርጎ ይቆጥራል። ጥቂት ወታደሮችን እንደ ማረክ አድርጎ ይሸልላል። አማራ ላይ ይፎክራል። የምናወራረደው ሂሳብ አለን ይለናል። እንኳን የሚያወራረደው ሂሳብ ራሱ ጸንቶ መቆም የማይችል የመጨረሻው እስትንፋስ ላይ ያለ አሁንም የመጨረሻውን እስትንፋስ መጠቀም የማይፈልግ ነው። አንዳንዶቹ በተለይ ደግሞ ሞኝ ሆናችሁ የትግራይ ልጆች ህውሀት እንዳሸነፈ መስሏችሁ ከበሮ የምትደልቁ ከበሮ የምትመቱ ወይ ፖለቲካ ማወቅ አለባችሁ፣ ወይ ደግሞ ፖለቲካ ሲናገር ማድመጥ አለባችሁ። ህውሀት አሸነፈ ለማለት እና ህውሀት ተሸነፈ ለማለት ሚዛናዊ መሆን ያስፈልጋል፣ መነሻውን ያስፈልጋል። ህውሀት አሸናፊ የሚሆነው ወደ ማዕከል ለመምጣት ወይም ደግሞ ሰሜን እዝን አፍኖ መሳሪያውን ተቆጣጥሮ መሳሪያውን በሙሉ ከያዘ በኋላ የአብይ መንግስትን ወይም ደግሞ ብልጽግናን መደራደር ቢችልና ማስጨነቅ ቢችል ኑሮ ህውሀት አሸነፈ እንለዋለን። ህውሀት እኮ ያንን ሁሉ ኃይል ይዞ ያንን ሁሉ ኃይል ሞክሮ ዱቄት የሆነ አሁንም ደግሜ የምነግራችሁ የተሸነፈ እዚህ ግባ የማይባል እዚያም እዚያም ሚኒሻዎቹ ተበታትነው የቀሩ ኃይል ነው እንጂ እንዴ በምን ሂሳብ ነው ህውሀትን አሸናፊ ልናደርገው የምንችለው? የዚህ ጦርነት ዓላማ ምንድን ነው? እንደ መንግስት ይሄን ጦርነት እኮ 100% ባይባልም መንግስት 99% እኮ ህግ የማስከበሩን ስራ ሰርቷል። የመጀመሪያው ደረጃ እንደ ህውሀት ድርጅት ትግራይ ላይ የያዘውን ትጥቅ ይዞ የያዘውን በጀት ይዞ በፌዴራል ደረጃ ያሉትን የንግድ ተቋማት ገንዘብ ምንጭ የሚያገኝባቸውን በሙሉ አመድ አድርጓቸዋል። ቀጥሎ ከሰሜን እዝ የወረሰውን የወሰደውን መሳሪያ እንዳለ አመድ አድርጎታል። ቀጥሎ አሉ የሚባሉ የሚፈለጉ የሽፍታ ቡድኖች ወይም ደግሞ ተፈላጊ ወንጀለኞች ገሚሱ እስር ቤት ነው ያሉ። ገሚሱ ደግሞ አይናችን እያየ በስናይፐር ተጠብሰው እንደ ውሻ የውሻ አሟሟት ሙቷል። አንዳንዴ ሰዎች ትገርሙኛላችሁ። ህውሀት ተመልሶ ይመጣል ወይንስ ደግሞ እንደው የምር ተሸንፏል ትሉኛላችሁ። ድብ እናድርጎ ነው እንጂ የተሸነፈ እንዴ? ህውሀት ለመሸነፉ ለምር ነው የምጠይቁኝ? ህውሀት የከሰረውን ኪሳራ ከዚህ በኋላ 1000 ዓመት በህይወት እየተረዳ እንኳን ቢቆይ እንኳን ህውሀት የተሸነፈውን ህውሀት የከሰረውን ኪሳራ በምንም መልኩ ማካካስ አይችልም። አይደለም አማራ ክልል ጋር ሂሳብ ሊያወራርድ ቀርቶ ማለት ነው። ህውሀት እንዳለበት ቢኖር ኑሮ ነበር አሸናፊ የሚሆነው። እና አብይ አህመድ በትዕግስት እዚያው ትግራይን ያዝ፣ ወልቃይትን ራያ መጎልበት እንዲያስክ በህግ እስኪመለስ ድረስ እዚያው ቆይ እንደተባለ ቢቆይ ኑሮ አመናችሁም አላመናችሁም፣ አሁን ህውሀት የያዛት የትግራይ ምድር የድሮውን ግማሽ ነው። ከኤርትራም ከአፋርም ከአማራም ዘርፎ የያዘው መሬት አሁን በእጁ አይደለም ያለው። ገንዘብ እንደፈለገ የሚፈስበት በእጁ አይደለም ያለው። ከሱዳን ጋር መሳሪያ የሚያወጣበት የሚያስገባበት በእጁ አይደለም ያለው። ህውሀት ተስፋ ቢኖረውና የህውሀት አመራሮች መውጫ መግቢያ ቢያገኙ አንድም ቀን ኢትዮጵያ ውስጥ አያድሩም ነበር። ትግራይ ምድር ውስጥ ወይ ወደ ሱዳን ይሸሻሉ ወይ ወደ ግብፅ ይገባሉ። ግን አልሆነም። ለምን? አይቻልማ። ስለማይቻል አሁን አንዳንዶች ታስቁ እያላችሁ ለዴ ማለት ነው ህውሀትን እንዴ
እንዴ ኦኬ ይማረክ ውትድርና ውስጥ መማረክ ማማረክ መቁሰል ማቁሰል መግደል መሞት ያለ ነው ምሽግ መስበር ምሽግ ማስለቀቅ ቦታ ማስለቀቅ ይሄ አዲስ አይደለም ይሄ አዲስ ሊሆን አይችልም ይሄ የተለየ ሊሆን አይችልም ምናልባት በውትድርናው ዓለም ውስጥ የሌለ ሲቪላውያን ዝም ብሎ ንጹህ ኢትዮጵያዊ የሚሉት ነገር ሊያምን ሊረዳ ይችላል ህውሀት እንደ ህውሀት አሁን እንደ ህውሀት ማዕከላዊ መንግስትን አይደለም የወልቃይትንና የራያን ህዝብ ማስቆም ወይንም ደግሞ እርምጃ ወሰድ የሚችልበት ለሐቅም የለውም ያ ማለት 10ም ሆነው ጥቃት ያደርሱም 5ም ሆነው ጥቃት አድርሰው አይሰወሩ ማለት አይደለም እሱ ለሱ ተገቢው ጥንቃቄ ያስፈልጋል ስለዚህ የህውሀትን አሸናፊነትና እንቡር ተጋዳ ላይ ከበሮ የምትደልቁ ሰዎች እንደሚዛናው ይሆኑ እንጂ ያስቀያል እግዚአብሔር ሚዛናው የትግራይ ልጆች በተለ የህውሀት ደጋፊዎች አንዳንድ የኦሮሞ ፖለቲከኛ ዶክተር ምናምን ተብላችሁ የህውሀት መሰበር አማራው ወደ ርስቱ መመለሱ የሚያንቀሽ የሚያቅለሸልሻችሁ የሚያቅራችሁ አንዳንድ ተላላኪ የኦሮሞ ፖለቲከኞች ስማችሁ ማረጋችሁ ዶክተር ፕሮፌሰር የምትባሉ ለምንም የማትበቁ ሰዎች አይናችሁ ያየ አማራውን ታዩታላችሁ ባጭሩ ልነግራችሁ የምፈልገው ነገር አሁን ላይ አማራ ክልል አይደለም ለትግራይ ለህውሀት ጥቂት ለሆነ ወንበሬ ቡድን በዚህ ሰዓት ለማንም ማያንስም ለማንም ትግራይ አንድ አመት የነበረችበትን ሚዛናዊና አማራ አንድ አመት የነበረበትን ሚዛናዊ ሁላችሁ መሳል መቻል አለባችሁ ስለዚህ እንደ ህዝብ የአማራ ህዝብ ላይ ህውሀት ያላደረሰብን ነገር የለም ጸብን የዘራልን እሱ ነው በሐሰተኛ ስማችን ያጎደፈው እሱ ነው ከክልል ከሀገሩ አልፎ ጎረቤት ሀገራትን ሳይቀር አማራን በጨቋኝነት የከሰሰሱ ነው ለምን ሁልጊዜም ቢሆን በታሪክ የሚያዋርደው አማራ ነው አሁንም ቢሆን ያዋርደው አማራ ነው አማራን አልፎ የአማራን ምድር ረግጦ ወደ 4 ኪሎ የማይታሰብ ህልም ቅዠት ከዚህ በኋላ ጭራሽ ምናልባት እንግዲህ አላቅም ከአንድ ሺህ ዓመት በኋላ ከተሳካ አላቅም ዞሮ ዞሮ ህውሀት ምርኮኛ ወታደሮችን በአንድም በሌላ በውትድርና ስህተትም ሊሆን ይችላል በኦፕሬሽን ስህተት ሊሆን ይችላል የአመራር ችግር ሊሆን ይችላል ምርኮኛ ምን ችግር አለው የኢትዮጵያ መንግስት እንደ መንግስት ኃላፊነት ስለሚሰማው ከመንግስትም ከወንበዴ ጋር ማች ማድረግ ስለሌለበት ነው እንጂ የተማረኩ የትግራይ ጭፍራዎችንና አማራ ክልል ብቻ የማረካቸውን አሰልፈን ብናሳያችሁ ምን መልስ ትመልሳላችሁ እናንተ አማረክን ለማለትና እና አሜሪካን አውሮፓን የአሜሪካ ኢትዮጵያ ጠል የሆኑትን ለማስጨፈር የሆነ ደስታ ለመስጠት ወይም ደግሞ የምትሰበስቡትን ገንዘብ ለማግኘት ነው እናንተ ኢትዮጵያ ብትፈርስ ብትን ብትን የእናንተን ጥቅም እስካሟላላችሁ ድረስ ችግር የለባችሁ ስለዚህ ህውሀት የሚባል ድርጅት በተለይ የህውሀት ናፋቂዎች የህውሀት ደጋፊዎች ህውሀትን አሻግራችሁ የምታዩ የሞት አህያ ሊነሳ አይችልም በጭራሽ እና የህውሀትን ማሸነፍና ለማሸነፍ የመንግስትን ማሸነፍና ያለማሸነፍ ስንተነትንና እውነታው ላይ ለመድረስ ስንፈልግ መነሻው ምንድን ነበር ግጭቱ መንግስት ስለምንድን ነው እርምጃ መወሰጀመረው መንግስት ምን ተሳካለት ህውሀት ምን ተሳካለት ስንል ህውሀት ተሸንፏል ህውሀት ከስሯል እንደ አማራ ስንመጣ ይህ ኃይል የአማራው ጥላቻ ከጥንት ጀምሮ ነው ደርብሾች ወይንም ደግሞ ሱዳናውያን የሚልክን አይሚን የዮሐንስን አንገት ቆርጠው ከወሰዱ በኋላ sultaan ከነሱ ወይንም ደግሞ ወደ አማራ ወይንም ደግሞ ወደ ሸዋ ወደ ምኒልክ ሲመጣ ምኒልክ ማነኝ ባረገበት ጀምሮ ምኒልክ እንዳስገድለው አድርገው ዋሽቶ የሚያስተምሩ የሚናገሩአሉ። የደርብሾችን ታሪክ ለማወቅ ማንበብ በቂ ነው በቃ። ማንበብ የአበሻ ጀብዱ ማንበብ እኮ ከበቂ በላይ ከዛ ጀምረው ነው እንግዲህ የለለ ነገር አድርገው የለለ ውሸት ቀምረው ጸብ ዘርተውልን ወዳጅ አሳጥተውን እርስታችንን ቆርሰው እያንዳንዷ የአማራ ኮረዳ እንዳትወልድ ማይጠኗን ዘግተው የአማራ ልጆች እምነግራችሁ አሁን በዚህ 3 አመት ውስጥ ነው የአማራ ልጆችን የመሃን እንዲያደርግ መድፌ በደብዳቤ የታገደው እያንዳንዱ ጤና ባለሙያ ባለማወቅ ሊሆን ይችላል ብዬ አስባለሁ አውቋን እንደሚሰራ የለም ገንዘብ ይከፈለው የነበረው ኦቨር ከደሞዝ ውጭ ሰጠ የነበረው የወሊድ መቆጣጠሪያ በወጋ ቁጥር ነበር ወይንም ደግሞ የወሊድ መቆጣጠሪያ የወጋ የጤና ባለሙያ ጤና ኤክስቴንሽን በየገጠሩ ያሉ
እነ ቴዎድሮስ አድሃኖም ለዚህ ፐርፐዝ ያቋቋሙት እነሱን በወጋ ጊዜ እነሱን በሰጠ በብዛት ይከፈለው ነበር። አሁን ከዚህ ከብልጽግና በኋላ ወይም ደግሞ ከህውሀት መውደቅ በኋላ ነው በደብዳቤ ቃል በቃል እንዳታደርጉ ተብሎ የአማራ ክልል ጤና ቢሮ ይጻፈው። ይሄን ያክል ጊዜ አማራ እንዳይወልድ ነው። አሁን ብዙዎቻችሁ የኦሮሞና የአማራ ህዝብ ቁጥር ትላላችሁ። ይሄም የህውሀት ሴራ ነው። ኢትዮጵያ ውስጥ የህዝብ ቁጥር አንደኛ የሚሆነው አማራ ነው። በእርግጠኝነት አሳምሬ ነው የምነግራችሁ። ይሄ ቀን ጠብቀን ነገ ከነጎዳ የምናየው እውነት ነው የሚሆነው። ነገ ከነጎዳ የምትደርሱበት እውነት ነው የሚሆነው። በሴራ ነው አማራው እንዳይለማ በሴራ አማራ መንገድ እንዳይኖረው በሴራ አማራ ትምህርት ቤት እንዳይኖረው በሴራ የአማራና ጤና ጣቢያና ቱርድ በሴራ የአማራ ልጆች ተምረው ስራ እንዳይዙ በሴራ በሴራ አማራ ላይ ያደረገውን ህውሀት ይቅርታ የሚያደርግ ልብ ያለው አማራ ሸለፈት አማራ ነው። ህውሀት የሚባል ድርጅት እንደ ድርጅት አይደለም። ስሙን መጥራት አርማውን ማየት በራሱ እርኩሰት ነው። እንደ አማራ ህውሀት ገዳያችን ነው። ህውሀት ለአማራ ህዝብ መርዝ ነው። ህውሀት ለአማራ ህዝብ በምን ቋንቋ ልንገራችሁ? በምን ማለት ይሄንን ምን ይገልጽልኛል? የህውሀትን ሴራ አማራ ላይ ያደረገውን ነገር በምን ቋንቋ ልንገራችሁ? ከመከላከያ እንኳን ዘመናዊ መሳሪያ፣ ዘመናዊ ረጅም ርቀት ተተኳሾች፣ ሎጂስቲክ ቢሮ ውስጥ የአማራ ልጆች አይገቡ። የአማራ ልጆች የሚሰለፉበት ፊት ለፊት የሚሞቱ የሚያስገድል ነገር ክላሽ ይዘው ከጥላት ፊት ለፊት ነው። ትንሽ በብልጭልጭ ያለ አማራ ልጅ ከሆነ በሙስናም በምንም ላይ ያባርሩታል። ለህውሀት የሚራራ ለህውሀትን ለሚደግፍ የሚራራ አማራ ካለ የአማራ አማራ አይደለም። አማራ አይደለም። የህውሀትን መነሳት የሚፈልጉ ሌሎች አሉ። አማራን የሚጠሉ በሐሰተኛ ትርክት በአማራ ጥላቻ ናውዘው ያደጉ ደምና አጥንታቸው የአማራ ጥላቻ ፎቢያ ያለባቸው ህውሀትን ይፈልጉታል። ለምን? ህውሀት ብቸኛ የሚዋሰነው ከአማራ ክልል ጋር ነው። አማራ ክልልን ከመታ ከቀጠቀጠልን ከያዘልን እኛ ምን አገባ ነው የሚሉ እንዳይመስላችሁ። ህውሀት ለማንም አይመለስም። ደጋግሜ የምነግራችሁ እውነት የአማራ ልጆች፣ ደጋግሜ የምነግራችሁ ህውሀትን እርገሙ። ነፍጥ ያነሳን ህውሀት እንደ እባብ ቀጥቅጦ ማጥፋት አማራዊ ግዴታችን ነው። እንደ እባብ ቀጥቅጦ ማጥፋት። በታሪካችን እንደ ህውሀት ጥላት አልገጠመንም፣ ወደፊትም አይገጥመንም። ባንዳዎች ናቸው። የሀገር ፍቅር የላቸው። ሀገርን የሚወድ አይወዱ፣ ሀገርን የሚያፈቅር ይጠላሉ። ታማኝና ንጹህ ያስጠላቸዋል። ሌባ መሆን አለብህ፣ ገዳይ መሆን አለብህ፣ በደም መጨማለቅ አለብህ፣ ኢትዮጵያ የምትባል ሀገር ያቺ ሀገር እያልክ ማንቋሸሽ አለብህ ለእነሱ ወዳጅ ለመሆን። በማወቅም ባለማወቅም በሆዳምነትም ከእነሱ ጋር አድሮ የሚሰሩ ዛሬም ጥላቻቸው ከአማራ ትከሻ ያልወረዱ በብልጽግና ውስጥ የተሰገሰጉ ደናቁርት ቁማርተኞችም አሉ። የጊዜ ጉዳይ ነው። አማራ አንዱ ነው። ተሰልፎ በአንድነት ከጫፍ ጫፍ አማራ የሚለውን ማንነት ማስተጋባት ሲጀምር ጥላት ድምጥ ማወጡ ይጠፋል። የጥላት ግንብ እንደ ኢያሪኮ ግንብ ይፈርሳል። አማራ አንድ እስካልሆነ ግን አማራ የሚጎዳው ጥላቶቹ ሀይለው ጥላቶቹ በልጠውት ሳይሆን በራሱ በአማራው ችግር ነው። አሁንም እንደ አማራ የአማራ ልጆች ልዩ ኃይሉን ተቀላቀሉ። አማራ አማራ ብቻ በማለት የሚመጣ አማራነት የለም። በውጭ የምትኖሩ ዲያስፖራዎች አማራውን የምትረዱበትን ነገር በተግባር ፈጽሙ። አረንጓዴ ቢጫ ቀይ ይዞ ሰልፍ መውጣት፣ ስቶፕ አማራ ጀኖሳይድ ብሎ መጮህ፣ ይሄ ብቻ አይደለም። ጥላቶቻችን ህውሀታውያን እርቃን እያስጨፈሩ ብር እስከ መሰብሰብ ደርሰዋል። አሁን በየትኛውም አቅጣጫ ለትግራይ ክልል የሚገባው እርዳታ ጥብቅ ቁጥጥር የአማራ መንግስት መብት አለው። ክልሉን የመጠበቅ ክልሉን የማስጠበቅ ፍተሻ ማድረግ አለበት። የሚላከው መድኃኒት ለህውሀት ተዋጊዎች ነው። የሚላከው ምግብ ይሆን ለህውሀት ተዋጊዎች ነው። ቀጥታ ለህዝብ ነው የሚባለውን የማጀዘቢያና የማደንቆሪያ አማርኛ አትስሙት። በብልጽግና ውስጥም ህውሀት ሙሉ በሙሉ እንዳይከስም የሚፈልጋል። አማራ ሰላም እንዳያገኝ ስለሚጠቅመው ህውሀት እንዳይነሳም እንዳይከስምም የሚፈልግ ብዙ አለ። ሰው ይሄ ምን ይወስነዋል? የአማራው ጥንካሬ ይወስነዋል። የአማራ ልዩ ኃይል፣ የአማራ የጸጥታ ዘርፍ፣ የአማራ ፖለቲከኞች፣ የአማራ አንቂዎች፣ የአማራ ኤሊት በሙሉ በአማራ ክልል የሚያልፍ
ማንኛውም የወርልድ ፉድ ፕሮግራም የማንም ይሁን እያንዳንዷ ተፈትሻ የሚሄደው ለጥላት እንደሆነ ማሰብ አለባችሁ። በህዝብ ስም ይሄድ እንጂ የሚረከበው ህውሀት ነው። የሚላከው መድኃኒት ለህውሀት ተዋጊዎች ነው፣ ለህውሀት ባለስልጣን ነው። እያንዳንዷ መፈተሽ መቻል አለበት። ይህን የማይፈጽም የአማራ ክልል ባለስልጣን ካለ ወጣቱ ተደራጅቶ ራሱን ማስጠበቅ አለበት። የግድ ደካማ መሪ ከሆነና ደካማ መንግስት ከሆነ ህዝቡ ደካማ ሆኖ በመንግስት ቸልተኝነት በሚመራው መሪ እንዝላልነት አማራ ሊጎዳ አይገባውም። አማራ በእንዝላልነት በአንድም ጥይት መሞት የለበትም። ገጥሞ እንደ ወንድ ተሸንፎ በርትተውበት አይለውበት ከሆነ ይሙት እንደ ወንድ። ምንም ማለት አይደለም። በጥላት ተበልጦ መሞት ውርደት የሚሆነው በጥላት መንበርከክ፣ ለጥላት እጅ ሰጥቶ አንገት መድፋት፣ የጥላትን ድንፋታና የጥላትን ያሸጣፊነት ቅራርቶና ሽለላ ማየት ሞት የሚሆነው ያኔ ነው። በተረፈ የአማራ መንግስት አሁንም ብዙ ችግር ውስጥ እንዳለ ይገባኛል። ብዙ የማስተዋል ችግር ውስጥ አይደለም ያሉ በተላላኪነት መንፈስ ስለቆዩ የወሳኝነት ነገራቸው አይታየኝም። አሁንም ማስተላለፋቸው ሊስተካከል ይገባል። የህውሀት ታጣቂዎች ሙሉ ትጥቅ አላቸው። የሚዋጋው ትጥቅ ባይሆንም እንደዛ ብለን እንዝላል መሆን የለብንም። እንዝላል መጠየቅ አለብን። የኦሮሞ ልዩ ኃይልን አይታችሁት ከሆነ ሙሉ ትጥቅ አለው፣ ከነ ሙሉ ቦምብ፣ F1 ቦምብ። የአማራ ልዩ ኃይል F1 ቦምብ የሚይዝ ቦምብ አላየው። የተሳካለት ምናልባት ካርታ ይዛል፣ በግራና በቀኝ 60-60 ክላሽ ውስጥ 150 እንዴ። ጥይት ካለቀስ ምሽግ ላይ እጅ በእጅ ከሆነስ የጥላት ኃይል ተሰብስቦ ምሽግ ለመስበር ሆ ብሎ ከመጣስ የሚመክተው ጅምላ ነው፣ ቦምብ ነው መጠቀም ያለበት። የአማራ ልዩ ኃይል ቦምብ አለው ወይ? ቦምብ ይታጠቃል? ታጥቋል ወይ? ለምን ነው ቦምብ ማናስታጥቀው? ለምን ነው በትጥቅ ተመጣጣኝ የማናደርገው? ያን የውትድርና ሳይንስ አንደኛው ከጥላት ጋር መመጣጠን ብቻ ብልጫ መውሰድ። ጥላት ያሰለፈው መሳሪያ ምንድን ነው? ምን አይነት መሳሪያ ነው የመቅረብ ያለብኝ? የጥላት ቁጥር ወይንም ደግሞ የጥላት ኃይል ምን ያክላል? ምን ያክል ነው ማሰለፍ ያለብኝ? ይሄንን መስራት መቻል አለብን። ውጊያ ሲባል በማይጸብሬ ተመታ፣ ህውሀት ተመታ፣ ገለመኔ ተመታ፣ ማልተመታም የሚመታም የሚማረክም ሰውተን ገለን አቁስለን ነው ከኛ ወገን። ከዚያ ውጭ አንዳንድ አክቲቪስቶች እኔ ለኔ ምን ብዬ እንደምናገር ባላውቅም እንደው በቃ እንደዚህ ድል ሆነ እንደዚህ በቃ ድል ከሆነ ድል ሆነ ሚዲያ ላይ ለማውጣት የምንዘገበው ነገር መጠንቀቅ መቻል አለብን። የአማራ ሚኒሻ ሲጓዝ ደብረ ብርሃን ላይ መኪና ተገልብጦ ሚኒሻዎች ተጎዱ። አሁን ይሄ ምን አይነት አማራው ነው የሚዘግበው? ምን ያደርጋል? አሁን ማንን ደስ ለማስባል ነው? ማንን ደስተኛ ለማድረግ ነው? ከመለጠፋችን ከመፖሰታችን በፊት አንደኛ የሚጠቅመን ነገር ለምንድን ነው? ፕሮፓጋንዳ ጥላትን ለማስደንገጥ ከሆነ ጥሩ። የአማራ ክልል ሚኒሻ ወደ ራያ እያቀና መኪና ተገለበጠ ብለህ መዘገብ ማለት አማራ ሆነ ምን ይሁን ነው ንገረኝ እስኪ። አዎ አዴፓ ችግር አለበት። ወታደራዊ እንቅስቃሴ ላይ ገና ነው። ወታደር ሲጭን በግላጭ ነው። መኪናው ይሰርለት እንጂ መኪናው ጤነኛ ነው? የመኪናው ሹፌር ማን ነው? የለም። ለምን? የአዴፓ የደህንነት ችግር ስለሆነ። የደህንነት ወኔ ብቻ አይዋጋም። አዎ እናሸንፋለን። አዎ ጥላቶቻችን አያንበረክኩንም። አዎ ህውሀት አማራን ሂሳብ ለማወራረድ ከሞከረ ይዋረዳል። የበለጠ ተዋርዷል፣ ይዋረዳል። እናውቃለን። ግን በጥቂት ኃይል፣ በጥቂት ወጪ፣ በጥቂት ንብረት ብዙ ማትረፍ እንድንችል ውስጣችንን መፈተሽ አለብን። የአማራ ልጆች ነገ ጥላት ከየቤት እያወጣ ይገርልሃል። ጨዋታው ሂሳብ የማወራረድ ጨዋታ ነው። ከአማራ ጋር ሂሳብ የማወራረድ ጨዋታ ነው። አንተ ዘመት ከአንተ ገባህ አልገባህ ከእናትህ ጓዳ አውጥቶ ይገልሃል። ይህ ሳይመጣ በፊት ቀድመህ ተሰልፈህ ከጥላት ጋር ፊት ለፊት ገጥመህ መሞትም መማረክም መማረክም ወንድነት ነው፣ ጦርነት ነው። የሚተኮሰው ጥይት ነው። ሞት አለ፣ መሰዋት አለ፣ መቁሰል አለ፣ አካል መጉደል አለ። ምን ችግር አለ? ለአማራነት የሚከፈል ዋጋ ነው።
በየጫፌት ውስጥ ተሸጉጠ ራስን ቀብረ በጭስ ራስን ሸፍነ አማራ አማራ ብትል ገና ለራስ ሰው ሳትሆን ሌላው መታደግ አትችልም። አማራ ልጆች አማራን የምናጠናክርበት ነገር መወያየት አለባችሁ። በውጭ የምትኖሩ ዲያስፖራዎች መወያየት መነጋገር አለባችሁ። በጎጥ የከፋፈላችሁ ነገር ልታውት ይገባል። በትንንሽ ነገር ታውት በአማራነት ተሰባሰቡ። የአማራን ልዩ ኃይል እንዴት እናጠናክረው? እንዴት ይበርታ? እንዴት በሎጂስቲክ እናበርተው? እንዴት እናቋቁመው? ጥላት ነው የተሰለፈብን። አማራን የሚጠላ ጥላት በየቦታው የአማራ ሞት ምክንያት የሆነ ህውሀት የሚባል ካንሰር በእያንዳንዷ የአማራ ሞት በእያንዳንዷ የአማራ ደም ጀርባ ህውሀት በሰፊው በትልቁ በብዛት ህውሀትን ማየት መቻል አለባችሁ። ከእያንዳንዱ ሞት ጀርባ ከእያንዳንዱ አማራ መሰዋት ጀርባ ከእያንዳንዱ ንጹህ አማራ ጀርባ ገዳዩን አትመልከቱ። ከገዳዩ ጀርባ ያለው ህውሀት ነው። በማሰልጠንም ጠልቶ በማስጠላትም በሐሰተኛ ትርክት ትውልዱን በመግደልም አማራን ጠል በማድረግም። ስለዚህ የአማራ ልጆች ደጋግሜ አደራ የምላችሁ ለአማራ ተስፋው እግዚአብሔርና አማራነቱ ብቻ ነው። ማንንም ማመን የለብንም። እንደ አማራ ተገዳዳሪዎቻችን ጥላቶቻችን ኃይል አጡ ሲመስላቸው ኃይል ለማግኘት አማራ አማራ ይላሉ። የተራከሙ ሲመስላቸው ጉልበት ጋሻ ለማግኘት አማራ አማራ ይላሉ። ጉልበትና ጋሻ ያገኙ ሲመስላቸው ዙረው ይከሱታል። አይተናል። ምስክር አያስፈልገንም። በተረፈ የሚዲያውን ጦርነትም ቀላል አታድርጉት። ሚዲያ በደንብ ነው የሚዋጋ። ሐሳቤን ሼር በማድረስ ለአማራው እንዲደርሰው አድርጉ። አንተ ያየሁን አንተ የሰማሁን እንደ አማራ ሼር አድርግ። በተረፈ የአማራ ልጆች እርግጠኛ ሆኜ የምነግራችሁ አንድ ሆናችሁ ቁሙ። በጎጥ የሚከፋፍላችሁ ካለ አባትህ የሚሆን እናት ሚስትህም ትሁን ጓደኛ እህትህም ወንድም ጎጠኝነትን አብዛችሁ ራቁ። ጎጃም፣ ጎንደር፣ ወሎ፣ ሸዋ ብሎ የሚከፋፍል አካውንት ከፍቶ በጎጃም ስለተናገረ ስለ ወሎ ስላወራ ብሎክ አድርጉት። አማራ ያደገ አማራ ያልሆነ ሺህ ከሚሊዮን ነው አብሮን ያደጉት። እኛ አማራዎች ይህ ችግር ስለሌለብን ማንነታቸውን አውቀን አይደለም የምንቀርባቸው። አብረን ስናክ ስንጫወት ጎጃም ስላደገ አማራ ነው ማለት አይደለም። አማራውን ሲመሩት የኖሩት ሲያስተዳድሩት የኖሩት ለ27 ዓመት በውክልና ነው። ንቀት እኮ ነው። አስቡት የአማራ ልጆች ንቀት። አማራ ጠፍቶ አንድ የሚሆን አማራ ጠፍቶ ሆዳሙ አማራ በዝቶ አማራን አማራ ባልሆኑ ልጆች ስም ቀይረው አስተዳደሩት። ይሄ ጸጸትስ መቼ ነው የሚወጣልን ከውስጣችን? ይሄን ጸጸትስ እንዴት ነው የምንበቀለው? ይሄን ውርደትስ መቼ ነው ከልባችን የሚወጣው? በየአቅጣጫ ያላችሁ የአማራ ልጆች አማራነት ውበት ነው። አማራነት እውነት ነው። አማራነት ማንነት ነው። አማራነት ውበት ነው። አማራነት በአንተ ቤት ውስጥ ድምቀትህ ነው። አማራነት ልትሸሸው የማትችል እውነትህ ነው። አማራነትህን ያዝ። አማራነትህን አጥብቅ። ለአማራነት የሚከፈለው ዋጋ ክፈል። አማራን የሚጠሉ ምንም ምክንያት ይኖራቸው ጸባቸው ከአማራ ሕዝብ ጋር ነው። የአማራ ኤሊት ይሉሃል። የአማራ ኤሊት ማለት የአማራ ልጆች አይደሉም? የአማራ ፖለቲከኞች ይሉሃል። የአማራ ፖለቲከኞች የአማራ ልጆች አይደሉም? ከእነሱ ጋር ነው ሂሳብ የምናወራረደው ማለት አማራ ምሁር አማራ ሊቅ እንዳይበቅልበት ከቤተ ክህነት ጀምረው ሰውረው ገለው አጥፍተው አሳደው እንዳደረጉት ደግመን እናደርገዋለን ነው። ሌላ አይደለም ትርጉሙ። ስለዚህ አማራ ልጆች በያላችሁበት ጠንቃቃ ሁኑ። ህውሀትን ቢንኮታኮትም ቢሰባበርም የተደራጀ ኃይል 10ም 20ም 30ም ሆኖ ንጹሐን አማራዎችን ይገላል። ንጹሐንን የአማራ እናት ይደፍራል። በሐሰት ንጹሐንን የአማራ ልጃገረድ ይደፍራል። ይሄ ሞት ይሄ ውርደት ነው። ለአስርም ለሀያም ለመቶም ለሺም ለሚሊዮንም ጥላት መፍትሄው አንድ አማራ ሆኖ መቆም ነው።
አማራ ልጆች በእያላችሁበት ሰላማችሁ ይብዛ። አበበ ነኝ። ሻሎም።